ሰሞኑን ያጋጠመኝ ነገር ልንገራችሁ። በተለይ ለራይድ እና ፈረስ ለምሳሩ ሜትር ታክሲ ላይ ተሰባራችሁ። እዚህ ካሳንቺስ አካባቢ ዛሬ ሳምንት አካባቢ ነው። እናት ባንክ ጋር ቆሜ ከስራ እየጠበቅኩ እንዳለ የሆነ ከስተመር ይመጣና አቶ ይስተራድሽ ምናምን ይለኛል። እሺ ግባልኩት ገባ እየሄድ እንዳለ እዚህ ወደ እስጢፋኖስ ጋር ሊስትሮ ጋር ያስቀመጥኳት ቃለች። እሷን ፒክ አድርገን እንሄዳለን እግረ መንገዳችን አለ። ችግር የለም አሉት። እዛ ወረደና ከሊስትሮ ጋር የሆነ ማዳበሪያ ጄሪካን ምናምን ነገር ብቻ ወደ ክፍለ ሀገር የሚሄድ የሚመስል ስታፍ እሱን ጫነ። ከኋላ እኔ አልወረድኩም። እሱን ከጫነ በኋላ ከዛ እየሄድን እንዳለ መስቀል አደባባይ መብራቱ ጋር ስንደርስ የሆነች እቺ በሞባይል በቻርጅ የምትሰራዋ ትንሿ ሞተር የለች እሷ ከኋላ ትመጣና አባቱ ጎማሽ ተንፍሰዋል ጎማሽን አሰሪው ምናምን ትምን ብሎብሻል ምናምን ይለኛል። እኔ ደግሞ ቀኑ ሙሉ ሰራበት የዋልኩት መኪና ስለሆነ ኦልሬዲ ጎማውም ኖርማል ነው፣ ብዙም እንትን አላለኝም። ሳየውም በስፖኪውም ሳይ ኖርማል ነው። እጄም ላይ መሪም ላይ ምንም ነገር እንትን ያለኝ የለም። እሺ አመሰግናለሁ ብዬ ከዛ ልጁ ወደው ቀበላንና እንዴ አሰር እንጂ ጎማሽንማ እንደዚህ ተንፍሶብሽ እንዴት ምናምን አለኝ። አረ ችግር የለም አባቴ፣ ሰፈር አሉ ገለሶች፣ እነሱ ጋር ነው የማሰራው ምናምን ጎሚስታ ምናምን በደንብኛ ነው እንደ ተሰራ ያለኝ። ያው እንግዲህ አጋጣሚ ያለው ነገር ትንሽ አንዳንዱ አስቸጋሪዎች ስላሉ ምናምን ብዬ እየሄድን ማሰራት አለብሽ ምናምን እያለ በቃ በጣም ወጥራሉ ነበር። አረ ችግር የለውም ኖርማል ነው፣ አንተን አድርሼ እሄዳለሁ ወደ ሰፈር ምናምን አልኩት። እንደዛ ሲለኝ የሆነ አላማረኝም። ከዚህ በፊትም በጎማ ስታፍ የሰማሁት ነገር ስለነበረ ትንሽ ደበር ነው። ከዛ በመሀል ደግሞ ወሬ በቃ በጣም ያወራል ያወራል ያወራል። ያረረፍት ነው የሚያወራው ልጁ። ሚስቴ እንደዚህ ወልዳ መንታን የወለደችው ወልቂጤ ምናምን ነው የምሄደው አሁን፣ እሷ እንደዚህ ሰርፕራይዝ ላደረጋት ነው በግል ገዛ ነው ምናምን፣ እንደዚህ አረብ ሀገር ሰርቼ ሪል ስቴት ምናምን አለኝ እንደዚህ እንደዚህ ገዝቼ ይህን ያልተበድሬ እንደዚህ እንደዚህ፣ በቃ በጣም ስለ ብዙ ነገሮች ነው የሚያወራው። እና ከዚህ በፊትም አንድ የሆነ ልጅ እንደ ሌባ ነገር እንደዙ ነገር ተደጋጋሚ አውርቱም በቃ ይሄ ያለኝ እንደዚህ ነው የምሰራው ምናምን የሚሏችሁን ሰዎች በቃ መጠንቀቅ አለባችሁ። እና ያ ነገር ነው የመጣብኝ። ሌላ ጊዜ ያንኛውን ሂስትሪ አጫውታችኋለሁ። እና ትንሽ የሆነ ነገር ተጠራጠርኩ። ከዛ እንደዛ እየሄድ እንደዚህ እያለን የሆነ ለሰው ትራንስፈር ብር ትራንስፈር አድርጌ ነው ስልኬ ስክሪን ሻት ስለማያደርግ አንድ ስልክ ስጭኝ አለኝ። አንድ ደከም ያለች ስልክ አለች፣ እሷን ስሰጠው ካሜራዋ ብዙም እንትን ስላልሆነ አይ ይህን ሳይሆን ያንኛውን ስልክሽን አለኝ። ኦልሬዲ ይህን የምቀርጽበትን ማለት ነው። አይ ይሄኛው አይሰራም አልኩት። እኔ ደግሞ ልጁ የስልኬን በቃ ያለውን ወይ ማርኩን የስልኩን ሁኔታ ለማየት ፈልገው ነው። አይ ይሄኛው አይሰራም ብዙ ጊዜ ስለሚያደርግ ምንም ነገር ፋይል የለውም አልኩት። ከዛ እንደዛ ስለው ደበረውና ወደ አሁኑ አንቺ ስክሪንሻት ቢልሽ እምቢ የሚል ከሆነ አንጣው እኔ ላድርግልህ አልኩት። አይ ተው በቃ ችግር የለም ምናምን እያለ እየሄድን እኔ ውስጤ በቃ ነገሮች አላማሩኝም ማለት ነው። እና ወሬ በጣም ያወራል ያወራል ያወራል። ያኛል እንደዚህ ቀበቶን ይነካካል፣ ልብሱን ያስተካክላል፣ ይጠገኛል፣ ነገር እንደዚህ ያያል ምናምን። በቃ ብዙ ነገሩ አላማረኝም ማለት ነው። በጣም ተጠራጥሬዋለሁ። እና ምንም ነገር ቢመጣ ተዘጋጅቻለሁ ማለት ነው። እና እንደዛው ኘ እየሄድኩኝ ኦልሬዲ ምንም ነገር መቼስ መኪና ውስጥ እያለ ምንም ነገር ብቻ ሆኖ ሊያደርገኝ አይችልም እያልኩ እየሄድኩ እንዳለ ከአብነት ወደ አውቶቡስ ተራ ወደ ሰባተኛ ማለት ወደ ሰባተኛ እንደ ዞርን ከአብነት አደባባይ እኔ በዚህ በሀዲዱ ሳይድ ነው ያለሁት። በሁለት ረድፍ መኪኖች አሉ። እኔ ሶስተኛ በሀዲዱ ሶስተኛ ረድፍ ነኝ ማለት ነው። ከዛ ወደ ሰባተኛ መብራቱ ሳይደርስ አካባቢ ላይ የሆነች ትራፊክ ትመጣና ሁለቱንም መኪና አስቁማ ሶስተኛ እኔ ጋር ከፊት ለፊት ቁማ መንጃ ፍቃድ አለች ማለት ነው። በጣም ነው የደነገጥኩት። እና ምንድን ነው የሰራሁት? ምንድን ነው ያጠፋሁት? መብራት አልጣስኩኝ ምናምን እያልኩ እያስብኩ እንዳለ ምን ነው እናትዬ ምናምን አልኳት። እንደዛ ስላት ቀበቶ አላሰርም ማለት ነው እንዴ? ዞር ብዬ ሳይ እሱም አስሯል። ኧረ አስር ያለው ምናምን አለ። እና እጁን ሲነካካ ነበረ፣ ገብቷቸዋል አይደለ? በእጁ በቃ እንዳላሰረ ጃኬቱን እንደዚህ ነገር እያደረገ ምናምን ነበርና ከዛ ዳር ያዝ ምናምን አለች። መንጃ ፍቃዴን ተቀበለችና እኔ ራቅ ብዬ ወደ 50 ሜትር የሚሆን ቆምኩኝ። ከዛ ቆሜ ስጠብቅ ስጠብቅ እሷም አትመጣም። እና ምን ይለኛል በመሀል እሱ ደግሞ እንዴ ቀበቶ አድርግ ያለን ሄድና ለምናት እጅ እንዳትፋታ ምናምን አለኝ። ሲለኝ በቃ ኦልሬዲ የሆነ ነገር ብቻ ሊሰራኝ እንደሆነ ኦልሬዲ ቅድም እንዳልኳችሁ በቃ ተጠራጥሯል። በጣም የተጠራጠርኩት ማለት ነው። እና ብዙ ጊዜ ደግሞ ልማዳችን ያው ትራፊክ ሲያስቆመን ወርደን የመለመን ነገር እባክህ ምናምን እንደዚህ ነው ይቅርታ ምናምን ወይ ማለት ወይ እንደዛ አላጠፋሁም የማለት ነገሮች አሉና ኦልሬዲ እሱ ሳፍ ስላለ እኔ የተረዳሁት ነገር ማለት ነው እሱ ነገር ስላለ ሌቦቻው ምን አይነት ነገር ጀብሯል ማለት ነው ቀበቶውን ማውለቅ ወይም ቀበቱ እንዳላሰረ ማስመሰልና እኛ ስንወርድ ወርደን ትራፊክ በምናናግርበት በምንለምበት ጊዜ
መኪናውን አስነስቶ የሚሄድ ወይ ስልኮችን ስልክ ይዞ የሚሄድ ነገር ማለት ነው። እኔ እመቤቴ ነው ማለትቹ በቃ ውስጤ በጀመረ ተጠራጥሬ ስለነበረ ልጁ በተደጋጋሚ እንደዛ ነው የሚለው በቃ ወረድ እንጂ እንደ እኔ ቀበቶ አድርጌ እንዳትፈታት ሲድና ለምን እንጂ ምን ነው ምናምን አለኝ። እኔ እግዚአብሔር ሲረዳይ በቃ የሆነ ነገር ጥንካሬ ሰጠኝና አልወርድም እስቲ የምታመጣው መቃጣትም ካለባት ህጉ የሚለው ትክክለኛ ነገሩ ካጠፋውም ከመኪና ሳትወርድ ነው መቀጣት ያለባቸው አይደለ? እዚሁ ናችሁ አስረድታችሁ ያለውን ነገር ነው የምትቀጣችሁ። እግዚአብሔር ስጧት እሷም ቆጥ መጣችና ከአምስት ደቂቃ በኋላ አረ እናቱ በእናትሽ አላጠ በእውነት አስረነ ቀበቶ አስረናል እሱም አድር አስሯል ይኸው ቢጫ ጃኬት ነው ያደረገው ሊያስታውቅሽ ይገባል ምናምን አልኳት። እግዚአብሔር ስጣት እሷም ተረዳችኝና መንጃ ፈቃድ ወደው መለሰችልኝ ማለት ነው። እሱ እንደዛ ስታደርግ ወደውኑ በቃ ደብሮታል ኦልሬዲ ፊቱ ሁሉ ያስታውቃል። አለመውረድ አለመለመን የሆነ ነገር ብቻ መስራት የነበረበትን ነገር አልሰራም ስለ እውነት ነው የምላችሁና እና እንደዛ ስለ አውቶቡስ ተራ ብሎ የገባው ልጅ ሰባተኛ መብራቱ እንደተሻገረ እዚች ጋር አውርጂ በቃ የሆነች ቃ ፒክ ማረጋት ነገር ስላለ ወራጅ አለ ምናምን አለኛ 350 ብር ሂሳብ የተቀበለና አላጥ ብሎ ሄደ ወደ አውቶቡስ ተራ። እንደውም ወደ መርካቶ ነው የገባው ጭራሽ ወደ አውቶቡስ ተራ ማለት ነው። እና የምነግራችሁ ነገር ስለ እውነት ከስተመር ጭናችሁ ትራፊክ ለመለመን የሆነ ነገር ለማድረግ ከመኪናችሁ በፍጹም እንዳትወርዱ። ሁላችንም የምናደርገው ነገር ነው ኦልሬዲ ትራፊክ ወርደን ለምናለን ቅርታ ይደረግልን እባክህ ምናምን የምንለው ነገር ስላለ ይህን ነገር ጥንቃቄ አድርጉ። እኔ እግዚአብሔር ብቻ አትርፎኛል። እመቤቴ ነው ብላችሁ ወይ ስልኬ ወይ መኪና የተበልቼ ነበር ማለት ነው። ስለዚህ ይህን እንደ መረጃ ከጠቀማችሁ ነው ላይክ ፎሎ አድርጉኝ። አመሰግናለሁ። ቴንክ ዩ።